የአፋር ልዩ ኃይል ትግራይ ገብቶ ጁንታውን እየገረፈው ነው። ጁንታው ራሱን መንግስት ሲል አወጀ። ጅራፍ ራሱን ገርፎ ራሱ ይጮሃል እንደሚባለው ጁንታው ያለምንም አቅማማት በአፋር ህዝብ ላይ ጥቃት ፈጽሞ አሁን ደግሞ እኔ ከደሙ ንጹህ ነኝ የአፋርን ህዝብ አልነካውም እያለን ነው። አፋር ክልል ስገባም የአፋር ህዝብ ታላቅ ህዝባዊ አቀባበል አድርጎልኛል ሲል የሞኝ ቀልዱን ቀልዷል። ጁንታው በዛሬው ዕለት ባወጣው መግለጫ ላይ የትግራይ ክልል መንግስት ከማለት ተቆጥቧል። ራሱንም ከፌዴራል መንግስቱ በማራቅ የትግራይ መንግስት ሲል አውጇል። የዘፈን ዳርዳሩስ ክስታኖ እንደሚባለው ጁንታው ትግራይን ክልልነቱ አረስቶ የትግራይ መንግስት እያለ መግለጫ ማውጣቱ ደግሞ ትግራይን የመገንጠል ጅማሮውን አሃዱ ብሎ መጀመሩን የሚያሳይ ነው ተብሏል። ጁንታው በጀግናው የአፋር ልዩ ኃይል ከባድ ኪሳራ እንደደረሰበት ሳያመነታ ገልጿል። የአፋር ልዩ ኃይልም በትግራይ ግዛቶች በመግባት ከባድ ኪሳራ እንዳደረሰበት ጁንታው በመግለጫው ገልጿል። የአፋር ልዩ ኃይል ጁንታውን ከክልሉ ጠራርጎ ካስወጣ በኋላ መቀሌ ሳንገባ አንመለስም ሲል ገልጾ ነበር። በቃሉ መሰረትም ወደ ትግራይ ክልል በመግባት ጁንታውን አይቀጡ ቅጣት እየቀጣው ይገኛል። የአፋር ልዩ ኃይል ተጠናክሮ በዚሁ ከቀጠለም መቀሌን በቁጥጥሩ ስር ሊያደርጋት እንደሚችል ተገልጿል። መቀሌን እንዲቆጣጠርም መከላከያና የአማራ ልዩ ኃይል እገዛ ያደርግለታል ተብሎ ይጠበቃል። የአፋር ብሔራዊ ክልላዊ መንግስት አሁን በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህዝባዊ ወያነ ሓርነት ትግራይ ህወሓት የትግራይ ክልልን ያስተዳድር በነበረባቸው ያለፉት 3 አስርት ዓመታት ያለ አግባብ ተወስዶብኝ ነበር ያለውን አንድ ቀበሌ አሁን በቁጥጥሩ ስር አድርጎ እያስተዳደረ እንደነበር ይታወቃል። ክልሉም በጁንታው ለዘመናት ተነጥቆ የነበረውን ቀበሌ ማስተዳደር መጀመሩን የክልሉ ጸጥታ ዘርፍ ኃላፊ ሻለቃ ኢብራሂም ሁመድ ገልጸው ነበር። በዚህ የተናደደው ጁንታም ወደ አፋር በማቅናት በአፋር ህዝብ ላይ ከፍተኛ ጉዳት አድርሷል። የጅምላ ጭፍጨፋ አድርሷል። ከ600 በላይ ንጹሃንን ገሏል። የኢትዮ ጅቡቲን ድንበር በመቆጣጠር በመንግስት ላይ ከባድ ጫና ለመፍጠር ሞክሮም ሳይሳካለት ተመልሷል። የአፋር ልዩ ኃይልም ክልሉን ከጁንታው ካጸዳ በኋላ ወደ ትግራይ ክልል በማቅናት በምላዛት፣ ዴስአ፣ መቻረና ጨርጨር በጁንታው ላይ ከባድ ኪሳራ እንዳደረሰ ጁንታው ራሱ ይፋ አድርጓል። ጁንታው በመግለጫው ስለደረሰበት ጉዳት ምን አለ? ቀጥለን የምናየው ይሆናል። ከትግራይ መንግስት የተሰጠ ወቅታዊ መግለጫ። የትግራይ ህዝብና የአፋርን ህዝብ ለማጋጨት እየተደረገ ያለው ሴራ ሊወገዝ ይገባል። እንደሚታወቀው የትግራይ ሰራዊት የትግራይ ህዝብ ደመኛ ጠላቶች የሆኑት የወራሪ ኃይሎች ቅጥረኛ ታጣቂዎች በሚመቸው ቦታና ጊዜ በመሸጉበት የትኛውም አካባቢ ደርሶ እየደመሰሳቸው ይገኛል። የትግራይ ሰራዊት የወራሪ ኃይሎች ቅጥረኛ ታጣቂዎች በገቡበት ገብቶ እያንበረከካቸው ያለው ዋነኛ ምክንያት የትግራይ ህዝብን እንደ ህዝብ በጅምላ በመጨፍጨፍ ከምድረ ገጽ ለማጥፋት ፓኬጅ ቀርጸው ተግባራዊ እያደረጉት ያለውን የጥፋት ፕሮጀክት በማክሸፍ እነዚህ የትግራይ ህዝብ ብቻ ሳይሆኑ የማንኛውም ህዝብ ደመኛ ጠላቶች የሆኑት ወራሪዎች ባለፉት 10 ወራት በትግራይ ህዝብ ያደረሱት እልቂትና ግፍ ተነግሮ የማያልቅ ከዚህ በፊት በዓለምም ያላጋጠመ መሆኑ ወዳጅና ጠላት በቅጡ መረዳት እንዳለበት የትግራይ መንግስት ይገልጻል። ሆኖም በፋሽስት አብይ አህመድ ቡድን ቀጭን ትዕዛዝ የሚመራው የአፋር ብሔራዊ ክልል መስተዳድር የክልሉ ልዩ ኃይልና ታጣቂዎችን በማሰማራት በተለያዩ የትግራይ አካባቢዎች ማለትም በምላዛት፣ ዴስአ፣ መቻርና ጨርጨር ልዩ ቦታዎች በትግራይ ህዝብና ሰራዊት ላይ ተደጋጋሚ ትንኮሳዎች በማድረግ ጉዳት አድርሰዋል። ይህ እኩይ ተግባር በአፋርና በትግራይ ህዝብ መካከል ለረጅም ጊዜ ተዛምዶ የኖረው ወንድማዊ ግንኙነትና የትግል አጋርነት የተለያዩ ሴራዎች በመጠንሰስ ሆን ተብሎ ሁለቱን ህዝቦች ለማጋጨት የታለመ እኩይ ተግባር ነው። ሆኖም የትግራይ ህዝብና የአፋር ህዝብን ለማጋጨት እየተደረገ ያለው እኩይ ተግባር በአፋር ህዝብ ዘንድ ተቀባይነት እንደሌለው የትግራይ ሰራዊት በደረሰባቸው የአፋር ቦታዎች የሚኖረው ህዝብ፣ የሃይማኖት አባቶችና የሀገር ሽማግሌዎች ደማቅ አቀባበል በማድረግ ከጎኑ እንደሚሰለፉ በተለያዩ ጊዜያት ገልጸዋል። የትግራይ ሰራዊት የሚያነጣጥረው ችግር በሚፈጥሩት የአፋር ክልል ታጣቂዎች ላይ እንጂ ወደ ህዝቡ እንዳልሆነ የአፋር ህዝብ ምስክርነቱን ሰጥቷል። አሁንም በመስጠት ላይ ይገኛል። በመጨረሻ በአፋር ክልል ታጣቂዎች በተደጋጋሚ የሚካሄዱ ትንኮሳዎችን ተከትሎ እየደረሰ ያለውና ለቀጣይም የሚደርሰው ጉዳት ካለ ተጠያቂው ሴራ የጎነጎነውና የጥፋት አመራር በመስጠት ላይ የሚገኘው የአፋር ብሔራዊ ክልላዊ መንግስት መስተዳደር መሆኑ ሊታወቅ ይገባል። በዚህ አጋጣሚ እንደ ወትሮ ሁሉ የአፋር ሽማግሌዎችና የሃይማኖት መሪዎች የአፋር ታጣቂዎች በትግራይ ህዝብና ሰራዊት ላይ የሚሰነዝሩት ትንኮሳዎች በአስቸኳይ እንዲያቆሙ አባታዊ ኃላፊነታችሁን እንድትወጡ የትግራይ መንግስት ጥሪውን ያቀርባል። በሁሉም መስክ በተገመደው የአፋርና የትግራይ ህዝብ ግንኙነት በሴራ ፖለቲካ አይቀለበስም።
የትግራይ መንግስት መስከረም 13 2014 ዓ.ም ተመረጠ መቀለ በማለት ጁንታው ሽንፈቱን በስሱ ከትቦ ውሸቱን በደማቁ ጽፎ በመግለጫው ላይ አሳውቋል። ሌላኛውን የጁንታ ሽንፈትን እንመልከትና ዝግጅታችንን እንቋጭ። ሁለተኛ በዛሪማ ወንዝ የጁንታው ሬሳ ተከምሯል። ሬሳውን ወንዝ ውስጥ እየጨመረ ነው። ለምን? አሸባሪው ተነግ እናንተ የትግራይ ልጆች ሆይ ድል ያለው ከኛ ጋር ነው፣ የሚያሸንፈን የለም፣ የሚገፋን አይገኝም፣ መዳረሻችን 4 ኪሎ፣ ስልጣኑም የኛ ነው፣ ደባርቅን ይዘናታል፣ ደባትን ተቆጣጥረናታል፣ ጎንደር እየደረስን ነው እያለ የህልም እንጀራ እያበላ ህዝብ ይሰበስባል። የትግራይ ወጣቶች፣ አዛውንቶች፣ ሴቶች፣ የሃይማኖት አባቶች ሳይቀሩ የህልሙን እንጀራ ሊመገቡ በአማራ እንጀራ ሊጠግቡ ወደ ጦርነት ይመጣሉ። ተከዜን እየተሻገሩ በውሸት ተይዛለች ከተባለችው ደባርቅ ሊያድሩ በዛውም ሊሰነብቱ ጎረፉ። ሁሉ ቀላል፣ ሁሉም አልጋ ባልጋ ሆኖ የተነገራቸው ወራሪዎች ነገሩ የተገላቢጦች ነበርና በየመንገዱ የጥይት ራት እየሆኑ ቀሩ። እናቱን የሚሰናበት እንጂ ዳግም ሄዶ እናቴ መጣውልሽ እንደምን ከረምሽ የሚል አልተገኘም። ሁሉም ባሩድ እየበላው ረሃብ እየለጋው በዱር በገደል ይቀራል እንጂ። አሸባሪው የትህነግ ቡድን ወራሪዎችን እየሰበሰበ እያመጣ ሲያልቅበት እየጨመረ ያስፈጅ ጀመር። በተለይም በጭና በቦዘና በብና አካባቢ ሲደርስ እንዳልነበር ሆኖ ተመታ። አብዛኛው በገባበት ቀረ። የተረፈው ወደ ኋላ መፈርጠጥ ጀመረ። ወደ ኋላ የሚፈረጥጠውን ደግሞ በድብ ባህር አርጎ በዛሪማ የገባው የወገን ጦርና የአካባቢው ማህበረሰብ ለቃቀመው። ከመነሻ ቦታው እንዲዘርፍ ደባርቅና ዳባት እንደተያዙ የተነገረው ወራሪ ሁሉ ውሸት እንደሆነ ሲረዳ ወገኔ በእኛ የደረሰ በእናንተ አይደረስባችሁ እያለ እያለቀሰ ተመለሰ። የዚያን የውሸት ቋት የትህነግን ነገር ሰው ዝም ይበልና ዛሪማ ይመስክር። ስለ አሸባሪው ትህነግ ግፍ ዛሪማ እንደ ሰው ቢናገር ያየውን ቢመሰክር ዓለም በተደነቀ ነበር። የትህነግ ደጋፊዎችም አንገታቸውን በደፉ የእናታቸውን ማህፀን በተመኙ ነበር። ዳሩ ዛሪማ ይታዘባል እንጂ አይናገርም። ከዛሪማ ወንዝ ዳር ከታላቁ የዛሪማ ድልድይ ግርጌ ነኝ። አሸባሪው ትህነግ ታላቁን ድልድይ ለማፍረስ ብዙ ጥሮ የአካባቢው ጀግኖች ሲያጣድፉት ጥሎ ፈርጥጧል። የተለያየ ቦታ ላይ ድልድዩን ቦርቡሮ ፈንጅ ማጥመድ ሞክሮ ሳይሳካለት ቀርቷል። ከድልድዩ ግርጌ ከዛሪማ ነዋሪ ወጣቶች ጋር ተገናኝቻለሁ። ሙክታር ኑር ሁሴን ይባላል። የዛሪማ ነዋሪ ነው። አሸባሪው ትህነግ በዛሪማ የፈጸመውን በደል ተመልክቷል። ከወንዙ ዳር ቁጭ ብለን በዛሪማ የሆነውን ሁሉ ያጫውተኝ ጀመር። ውጊያ ሲካሄድ በወንዙ ዳርቻ ነበርኩ። ብዙ አስክሬን ነበር። ፈረስ የሌለውን ጋሪ ሁለት ሆነው ጋሪውን እየጎተቱ ስድስት ስድስት እያደረጉ ሰባት ጊዜ ዛሪማ ወንዝ እያመጡ ደፉ። ጋሪውን ድልድዩ ላይ ያቆሙና የሞቱትን ሹራባቸውን ጫማቸውን እያወለቁ ከድልድዩ ላይ ሆነው ወደ ሞላ ውሃ ይወረውሯቸዋል። ራቁታቸውን ነው የሚጥሏቸው። ያየሁት ነገር ከአእምሮዬ በላይ ሲሆንብኝ ወጥቼ ወደ ተራራው ሄድኩ። ትህነግ ጀሌዎቹን በጣም ቢወዳቸው በጥይት ሲሞቱ አፈር እንዳይነኩ ወንዝ ላይ ጣላቸው። በጣም ስለሚወዷቸው አፈር እንዳይበላቸው፣ ምስጥ እንዳይነካቸው በውሃ ሙላት አስወሰዷቸው። ለእነርሱ ዓላማ ማስፈጸሚያ የመጡና የተሰዉትን አፈር ነፍገዋቸዋል። ለአስክሬኑ ክብር አልሰጡትም። እያዘኑ አልቀበሩም። ይልቅ ከረጅሙ ድልድይ አናት ሆነው ወደ ወንዙ በራቁታቸው ይጥሏቸው ነበር እንጂ። ይህ ለሙክታር ከባዱ ጊዜ ነበር። ሰው መሆን እስኪያስጠላው ድረስ በግፋቸው ተሳቀቀ። ወንዝ ላይ የማይጥሉትን ኑ ቅበሩ እያሉ ያስቀብሩናል። እኔ ብቻዬን ሰባት ሬሳ ቀብሬያለሁ። እኔንም ሊገድሉኝ ጥይት እየተተኮሰብኝ ሮጬ ነው ያመለጥኳቸው ነው ያለኝ። ታላላቅ ሰዎችን መነኮሳትንና ቀሳውስትን ሳይቀር ሲጋራ ካልሰጣችሁን እያለ ስቃያቸውን ያበሏቸው እንደነበርም ነግሮኛል። አስክሬኑ ወንዝ ላይ የሚጥሉት ዋናው ዓላማቸው ድል እያደረግን ነው እያሉ የሚያስከትሉት ሁሉ እንዳያይባቸው ነው። አስክሬን አያሳዩትም። ውሃው በጣም ሞልቶ ነበር። እያመጡ የረውሩታል። ይዞልም ይላል አለኝ ሙክታር፣ ከድልድዩ አናት ቆመው ሲጥሉበት የነበረውን ቦታ በእጁ እያሳየኝ። ድል እንጂ ሽንፈት የለም እየተባለ የመጣ ሁሉ ቀድሞት የመጣው ውሃ እየበላው መሄዱን አያውቁም። በዛሪማ ከተማ የራሳችሁን ሀብት መኪና ላይ ጫኑ እያሉ እያስጫኑ ሲዘርፉ መመልከቱንም ሙክታር ነግሮኛል ይላል የአሚኮ ጋዜጠኛ ከቦታው ሲዘግብ። አንድ ሕፃን ተዋጊያቸውን እግሩን ቆስሎ አመጡት። ቁስሉ ትንሽ ነበረች፣ መዳን ይችል ነበር። አይ አንተ ጊዜህን አታቃጥል ብሎ ጨረሰው። ከዚያ በፌስታል ጠቅልሎ ኦራል ላይ ሰቀለው። የሚሞቱባቸውንና ቆስለው የሚገሏቸውን በመኪና እየጫኑ ወደ ወንዝ ዳር ይዘዋቸው ይሄዳሉ። መሪያቸው ተመቶ እንዳትነኩኝ አላቸው። መኪና ውስጥ ከገባ በኋላ ግን መታው። ከኋላ ያለው በሽብር እንዳይመለስ ቁስለኛም ሬሳም አይሄድም፣ ገድሎ ወንዝ ላይ መጣል ነው ብሏል። በዛሪማ ድልድይ ስር ከሙክታር ጋር ያገኘሁት አትር ሰው ፍቃዴ ይባላል። ለእናቱም ለአባቱም ብቸኛ ልጅ ነው። እናቱን ያማቸው ስለነበር እሳቸውን ጥሎ የትም መሄድ አልቻለም። የትህነግ ወራሪ ቡድን ከተማዋ ሲገባም ከእናቴ ጋር ይግደሉኝ ብሎ ነበር የተቀመጠው። በዚያ መቆየቱም ብዙ ግፎች ሲፈጸሙ እንዲያይ አድርጎታል።
ህዝቡን ተገን አድርገው ይዋጉ ነበር። መከላከያ ሰራዊት ንጹሃን ወዳሉበት አይተኩስም። እነሱም በከተማው ሆነው መከላከያው ንጹሃን ወዳሉበት ከባድ መሳሪያ እንደማይተኩስ ስለሚያውቁ እነሱ በእኛ ውስጥ ተቀርቅረው ይታኮሳሉ። በከተማ ሲያልፉ በአስፓልቱ እንኳን አይሄዱ። በአስፓልቱ ሲያልፉ የአየር ጥቃት ይደርስብናል ብለው ስለሚፈሩ በቤት ተጠግተው ነው የሚያልፉት ብሎኛል። በጭና ተመተው ሲፈራርሱ ሌት ተቀን በእግር መመለሳቸውንም ነግሮኛል። የመጨረሻ የተመለሱት ከኋላችን ጥለውን እንደተመለሱ አናውቅም ነበር። እኛ አልቀናል፣ ረሃብም ጥይትም ገድሎናል ብለውናል ነው ያለኝ። ለውጊያ የሚመጡት ሕፃናት እንደሚበዙም ነግረውናል። እኔ ባየሁት ሁሉ ራሴን ጠላሁ። የቆሰለባቸውን ተዋ Okay, I'm done with that.